ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ አዲስ ሐሳብ የተሰኘው ነፃ ኮቺንግ ፕሮግራማችን ነው። ቢንያም ጎልደን ሰክሰስ ኮች፣ አብራችሁን ቆዩ። ዛሬው ጥያቄያችን ውሳኔ መወሰን አቅቶኛል ተቸግሬያለሁ የሚል ነው። ይህን ጥያቄ ያደረሰን ሄኖክ ይባላል። ሄኖክ ተቀጥሮ ነው የሚሰራው። ከዛ ከሚሰራበት ድርጅት ወጥቶ የራሱን ቢዝነስ መጀመር ይፈልጋል። ነገር ግን ይህንን ትልቅ ውሳኔ ለመወሰን ተቸግሯል። ይህን አይነት የውሳኔ ችግር የብዙ ሰዎች ችግር እንደሆነ አስባለሁ። በተለይ ትላልቅ የሆኑ ህይወታችንን የሚቀይሩ ውሳኔዎችን ለመወሰን እንቸገራለን። ይህም እንግዲህ የሚያሳየው ውሳኔ መወሰን ለአንድ ሰው እጅግ በጣም አስፈላጊ ጠቀሜታ የሆነ ክህሎት ነው። ይህን በትምህርት ቤት ልንማረው የሚገባ ነገር ነው። ምክንያቱም ህይወታችን በውሳኔዎች የተሞላ ነው። ለዚህ ነው ብዙ ሰዎች መወሰን ስለሚያስቸግራቸው ሁልጊዜ አንድ ነገር ለማድረግ ሲያስቡ ምን ባድረግ ይሻለኛል እያሉ ሰዎችን የሚጠይቁት። ምን ባድረግ ነው የሚሻለኝ ብሎ ሌሎች ሰዎች እንዲወስንላቸው ይጠይቃሉ እንጂ በራሳቸው አይወስኑ። ስለሆነም ይህንን አይነት የውሳኔ አቅም እንዴት ማጎልበት እንችላለን፣ እንዴት ወደምንፈልገው ቦታ ለመሄድ ቆራጥና ወሳኝ እንሆናለን የሚለውን እናያለን። በቅድሚያ እንግዲህ የራስና የሌሎች ሰዎች ተሞክሮ ላካፍላችሁ። እኔ ሰራ በነበረበት ባንክ ቤት ለረጅም ጊዜ ተቀጥሬ ሰራ ከነበረበት ባንክ ቤት ለቅቄ የራሴን ቢዝነስ ለመጀመር ስወጣ ትልቅ ውሳኔ ነው የወሰንኩት። በወቅቱ ይህንን ውሳኔ የሚቃረኑ ይህንን ውሳኔ የማይደግፉ ከቤተሰብም ከጓደኞችም ብዙ ሰዎች ነበሩ። ነገር ግን ህይወቴን ወደምፈልግበት መንገድ ለመውሰድ እኔ ስለሆንኩ ትልቁ ኃላፊነት ያለብኝ ሁኔታዎች፣ ውጫዊ ሁኔታዎችና የሰዎች አስተያየት ከምፈልገው ነገር አልመለሰኝም። የምፈልገውን ማድረግ የምፈልገውን ነገር አከናውኜ ማለፍ፣ መፍጠር የምፈልገውን አይነት ተጽዕኖ ምድር ላይ ፈጥሮ ማለፍ ስለሆነ ማስበው ይህንን ውሳኔ በቆራጥነት ወስኛለሁ። ከባድ ነበረ። አዎ ከባድ ነበረ፣ ግን ይቻላል። ከዛን ጊዜ በኋላ ህይወቴ በብዙ ነገሮች የተሻለ ሊሆን ችሏል። ለምሳሌ ከሀገራችን ላይ የጠብታ አምቡላንስን ባለቤት የአቶ ክብረትን ምሳሌ ማየት እንችላለን። አቶ ክብረት ጠብታ አምቡላንስን ለመጀመሪያ ጊዜ የግል የአምቡላንስ አገልግሎት የሚሰጥ ተቋም ለመክፈት ትልቅ ውሳኔ ነው የወሰነው። ይህ ነገር አልተለመደም፣ አዲስ ነገር ነው። ከአካባቢው፣ ከቤተሰቡ፣ ከሰዎች ተቃውሞ ገጥሞታል። አይሆንም፣ ይቅርብ ብለውታል። ነገር ግን ቆራጥ ሆኖ ይህንን ነገር ማከናወን ችሏል። ዛሬ ላይ የብዙ ሰዎችን ህይወት እያዳነ እያተረፈ የሚገኝ ጀግና ኢትዮጵያዊ ነው። ለምሳሌ ከሌላው ከውጭ ዓለም ብንመለከት በአሁን ሰዓት ቁጥር 1 የዓለማችን ባለሀብት የሆነው ኤለን ማስክ የውሳኔ ሰው ነው። ለረጅም ጊዜ በአማዞን ባለቤት በጄፍ ቤዞስ ተይዞ የነበረውን የዓለማችን ቁጥር 1 ባለሀብትነትን ደረጃ በቅርቡ የወሰደው ኤለን ማስክ ውሳኔ የሚወስን ሰው ነው። እነዚህ ትላልቆቹ የሱ ድርጅቶች ቴስላ እና ስፔስ ኤክስ በትልቅ ውሳኔ የተሞሉ ናቸው። ምክንያቱም ራሱ ኤለን ማስክ ሲናገር እነዚህ ቢዝነሶች ስኬታማ የመሆናቸው ደረጃ 10% ብቻ ነበረ በጀመረበት ሰዓት። 10% የመሳካት እድል ያላቸውን ቢዝነሶች ለመጀመር ትልቅ ቆራጥነትና የውሳኔ ሰው መሆኑን ይፈልጋልና ያንን በማድረጉ ዛሬ ቁጥር 1 የዓለማችን ባለሀብት መሆን ችሏል። ሳይንሳዊ ምክረ ሐሳብን እንመልከት። ስኬታማ ሰዎች ውሳኔ በቶሎ ነው የሚወስኑት። ውሳናቸውን ለመቀየር ደግሞ ቶሎ አይቀይሩም፣ ይዘገያሉ። ይህ አንዱ የስኬታማ ሰዎች ባህሪ ነው። ለምሳሌ ኤለን ማስክን እንዳየነው ኤለን ማስክ ትልቅ ውሳኔን የወሰነው ወደ ስፔስ ሰዎችን ትራቨል አረጋለሁ፣ ወደ ስፔስ ሰዎችን አጓጉዛለሁ ብሎ ሲያስብ ይሄ የማይታመን የማይሆን የሚመስል ሐሳብ ነው። ነገር ግን ይህንን ውሳኔ ወሰነ። ብዙ ይህን ሐሳቡን የሚያስቀይሩ ሁኔታዎች ቢፈጠሩ እንኳን ጸና ሐሳቡ ላይ ነው። ኤለን ማስክ ሲናገር በ2008 ዓ.ም በፈረንጆች አቆጣጠር ትልቅ ክራይሲስ ተፈጥሮ ነበር በአሜሪካም በአውሮፓም። እነዚህ በዛን ወቅት ላይ ቢዝነሱን የመዝጋት ቢዝነሱን የመተው ሁኔታዎች ተፈጥሮ ነበርና ወደ $40 ሚሊዮን ነበረው ሁለቱ ቢዝነሶች ላይ ቴስላ እና ስፔስ ኤክስ ላይ ኢንቨስት አደረገ። ያንን ውሳኔ ሲወስን ከባድ ውሳኔ ነበረ። ቢዝነሶቹ ሊሞቱ የሚችሉበት ሁኔታዎች ነበሩ። ያንን ብር ግን ያለውን የመጨረሻውን ሀብት አንጠፍጥፎ እነዛ ቢዝነሶች ላይ ኢንቨስት እንዳደረገ ተናግሯል። ስለሆነም ውሳኔን በቶሎ ይወስናሉ ስኬታማ ሰዎች። ሲቀይሩ ደግሞ ውሳኔያቸውን ዘግይተው ነው እስከ መጨረሻው ድረስ ይታገላሉ እንጂ ቶሎ ተስፋ ቆርጠው አይተው። ሌላው
ሳይንሳዊ ምክረ ሐሳብ ውሳኔ በልማድ የምናዳብረው ነገር ነው። ይህ የመወሰን ነገሮች ላይ ቆራጥና ወሳኝ የመሆን ነገር በሂደት ልናዳብረው የሚገባ ልማድ እንደሆነ ሳይንስ ይነግረናል። ስለሆነም በነገሮች ላይ መወሰን አለብን። ከህይወታችን የምናስወግዳቸው ነገሮች ላይ ቆራጥ መሆን አለብን። እንዲኖረን የምንፈልገው ነገር ላይ ወሳኝ ሰዎች መሆን እንዳለብን ይነግረናል። ውሳኔ ከመወሰናችን በፊት ልንመልሰው የሚገባው አንድና አንድ ነገር እፈልገዋለሁ ወይ የሚለው እንደሆነ ሳይንስ ይነግረናል። እፈልገዋለሁ ወይ የሚለው ነገር ብቻ ወሳኝ ነው። ያንን ነገር ከፈለግነው ማድረግ ከፈለግን የምንፈልገውን ቢዝነስ መክፈት ከፈለግን መወሰን ነው የሚያስፈልገው። ሌሎች ነባራዊ ሁኔታዎች፣ ሌሎች ቁሳዊ ሁኔታዎች፣ የገንዘብና የተለያዩ ነገሮች ከውሳኔያችን በኋላ የሚመጡ እንደሆኑ ይነግረናል ሳይንስ። ብዙ ሰው የሚያስፈልገው ገንዘብ አሁን ላይ ካልመጣ ቢዝነስ ለመጀመር አይወስንም። የሚያስፈልገው ዕውቀትን እስካልያዘ ድረስ ቢዝነስ ለመክፈት አይወስንም። ስለዚህ መጀመሪያ የሚቀድመው ነገር መወሰን ነው። ስለዚህ ሄኖክ የመጀመሪያው ነገር ማድረግ ያለብህ አሁን ላይ መወሰን ነው። የራስን ቢዝነስ ለመጀመር ወስን። ውሳኔው ስትወስን እዛው ባለበት ቦታ ላይ ሆነ ሊሆን ይችላል። ስትወስን ግን ወስኛለሁ፣ የራሴን ቢዝነስ ጀምራለሁ፣ በራሴ ቢዝነስ ውስጥ ገብቼ ስኬታማ እሆናለሁ ብለህ ስትወስን ነገሮች፣ የሚያስፈልጉ ሰዎች፣ የሚያስፈልግ ሀብት፣ የሚያስፈልጉ ቁሳቁሶች በሙሉ ከዛ በኋላ መምጣት ይጀምራሉ። መጀመሪያ መቅደም ያለበት ውሳኔው እንደሆነ ነው ሳይንስ የሚነግረን። ስለሆነ መደረግ ያለባቸው ነገሮች ምንድናቸው? ይህንን ውሳኔ መለማመድ ያስፈልጋል። በተለይ ትላልቅ ውሳኔዎች፣ ህይወታችንን የሚቀይሩ ውሳኔዎችን በቶሎ መወሰን አለብን። እነዚህን ውሳኔዎች ከወሰንም በኋላ ሊያስቀይሩን የሚችሉ ሁኔታዎች ሲፈጠሩ እንኳን፣ ተስፋ የሚያስቆርጡ ሁኔታዎች ሲፈጠሩ እንኳን መጽናት አለብን። ቶሎ ሐሳባችንን መቀየር አያስፈልግም። መጽናትና መቆየት አለብን። በቆየንበት ጊዜ ውስጥ የምንፈልገው ነገር ወደ ህይወታችን የመምጣት እድሉ ከፍተኛ ይሆናል። በአጠቃላይ ዛሬ የተመለከትነው ውሳኔን ማዳበር ላይ የምንፈልገው ነገር ቢዝነስ መጀመር ሊሆን ይችላል። የምንፈልገው ነገር የሆነን ሙያ መቀላቀል ሊሆን ይችላል። የምንፈልገው ነገር አዲስ ህይወት መጀመር ሊሆን ይችላል። ያንን ነገር ነገ ዛሬ ያልን በይደር ማቆየት ሳይሆን መወሰን እንደሚገባን፣ ውሳኔ ስንሰጥ ደግሞ በቆራጥነት ስንወስን የሚያስፈልጉ ነገሮች እንደሚመጡ አይተናል። መጀመሪያ ስኬታማ ሰው ይወስናል። ሲወስን የሚያስፈልገው ቁሳዊ ሁኔታዎች፣ የገንዘብ የተለያዩ ነገሮች ወደዛ ይመጣሉ። ውሳኔ መቅደም አለበት። ውሳኔን ያዳበረ ሰው ትልቅ ደረጃ መድረስ ይችላል። ይህ ነበር የዛሬው ፕሮግራማችን። ስለተከታተላችሁን እናመሰግናለን። በሌላ ፕሮግራም እስከምንገናኝ መልካም ቆይታ። ድርጅታችን መታችሁ መሰልጠን ለምትፈልጉ ከታች ባለው አድራሻችን ደውሉልን፣ ጻፉልን። የተለያዩ ጠቃሚ ስልጠናዎችን ማግኘት ትችላላችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ